በጉርብትና ስም የተሰራ ድግምት። በቡና ላይ የተደረገ በቡና ነው የሰጠሽ የጥልቁ የእባብ መንፈስ። ቡናው ላይ እባባ ያለው ድግምት ነው። ጉስቁልናን የሚያላብስ የተጎሳቆለች ጤነኛ ያልሆነች ሴት አርጎ ነው የሚያያት። ከጥልቁ አለቃ ጋር ያለው ግንኙነት የተቋረጠበት። አሁን እዚህ እየጸለይኩ there is a connection በሷና እዛች አሁን በጠራዋት ስም መካከል በቡና የተደረገ ዳግም ላይ መለስ የሄደበት። ከዚህ በኋላ ይሄን ቅባት አልፎ የሚነካ ነገር የለም። የደጋሚዎች ድግምት ወደ መጣበት ይመለሳል። አሜን። ወርቅ በወርቅ የምትለብስበት በመንፈስ የማየው ወርቅ በወርቅ ለብሳ የእግዚአብሔር ማዳን የተመሰከረበት። ሳንዲ ፓቮ ሽላይራው ሽንዘይ ሃላ ወሜዮ ቢንስ ማዶ ሜዮ ወሃ ኦዲን ጋውጂና 我谢谢你，Sandy，我谢谢你，Jesus，我谢谢你。አዎ ማልቀስ ነው ይሻል። አጋንንትም ያለቅሳል። ፍይ በኢየሱስ ክርስቶስ ስም ታንክ ዩ አሜን። ነጻ ነጻ ነሽ። ማን ነው ስምሽ? እቴ ሳባ። ከየት መጣሽ? ከዱከም። ከዱከም እንኳን ደስ አለሽ። አሜን። ምን ነው የምትሰሪው ስራ? አሁን ሰራም ግን አስተርጓሚ ነኝ። አስተርጓሚ? ምንኛ? ቻይንኛ? አይዞሽ። እቴ አይዞሽ። ስራውን ለምን ለቀቅሽው? አላውቅም። አንድ ቀን ተነስቼ ከነበርኩ ቦታ ምንም አላለኝም። ሻንጣዬን ጠቅልዬ ከግቢው ወጣሁና ተመለሽ ስባል አልመለስም አልኩ። ከዛ በኋላ ሰባት አመት ብሎ ሰርቻ አላውቅም። ብገባም 15 ቀን ነው። አሁን ራሱ ወር ሰርች የወር ደሞዙን እንኳን ሳሰጠኝ ነው ግማሹ ሰጥ። ለምን እንደሆነ አታውቂም። 15 ቀን ትሰሪያለሽ፣ ውጪ ውጪ ይልሻል። ወጪ ለኛ ወይ እነሱ የሆነ ነገር መንገድ ላይ ራሱ ወደ ስራ ሲል በቃ እኔ አይደለሁም የሚሄደው በድን ነው የሚሄደው ይሰማኛል። ግን ምንም ላረገው አልችልም። ታንክ ዩ ጂሰስ፣ ታንክ ዩ ጂሰስ። እጆቻችሁን አንሶ፣ ኢየሱስ ይባረክ። እጆቻችሁን አንሶ። ትዕግስት ምንሽ ነች? ትዕግስት አዲስ አበባ እያለን ጎረቤት ናትና ጎረቤት ናት ከኛ የተከራይተን ከምንኖርበት ቤት ፊት ለፊት የምትኖር ናት እና ጎረቤት ናት። ስሚኝ፣ መቼ ነው ቡና የተጋበሽው? እዛ ግቢ ያለሽ እኔ እንዳለ ይጠሩናል አንዳንዴና ገባና ያው ጠጣለሁ። እኔ ቡና ስለምጠጣ ቤት ውስጥም ቡና ጠጣለኝ። የእግዚአብሔር መንፈስ ቡና ይዘሽ በሲኒ አያለሁ።
ቡናው ላይ እባባ ያለው ድግምት ነው በቡና ነው የሰጠሽ የሚገርመው ነገር ነገር የጀመረሽ ያኔ ነው ስትቀመጪ ራሱ ለምን እንደምትይ አጣቂም ካልሽ በኋላ ወጥተሽ ለምን እንደው እንዲያልኩት ብለሽ ትጸጸሻለሽ ለምን እንደው ማለስ ማማት ያለሽ ኦኬ ሜ ጋድ ፓኒሽ ዩ ኢነሚ እግዚአብሔር አምላክ ጠላቶቻችሁን ይቅጣ አሜን በሉ ኦኬ አሁን እቺ ሪቨርስ ተደርጋለች ሰይጣን እንደዚህ ነው የሚሰራው ያንቺን ነገር ኦኬ ቻይንኛ ተናገሪ በቻይንኛ እግዚአብሔር ፈቶኛል በይዚ ተፈትቻለሁ በይ ሳንዲባሞ ቻይራው ሽንዘይ ሃላው ሜዮ我挺高興的。我謝謝你,Sandy,我謝謝你,Jesus,我謝謝你。 listen or me slow? Okay. Fire! Ow! Hey! Asa jochen, I have a power. የእግዚአብሔር ቅባት በላይ ፋይ! Ow! እግዚአብሔር አምላክ አሁን እኔ እዚህ እየጸለይኩ there is a connection በሷna እዛች አሁን በጠራዋት ስም መካከለ በቡና የተደረገ She's free አይቻለሁ ኦ በምድር ላይ የኔ ኢየሱስ ብቻ እከበናዬ ሁሉም ገደብ ልካለው የኔ ጌታ ብቻ የታጨው ተርታ አቻይለለው ኢየሱስ ወደረለው እስቲ ዘምሩና አይቻለሁ በመድረ ላይ የኔ ኢየሱስ ብቻ ተከበናዬ ሁሉን ገደብ ልካለው የኔ ጌታ ብቻ እየሰለላችሁ አቻይለለው ኢየሱስ ነው ወደረለው ኢየሱስ ማነሰምሽ ሳባ ሳባ አሁን መታዋት ሳባን አሁን መታዋት ራሱ አንጥላ ነው ማጌጣ ያምራትም መልበሳ ያምራትም እጥፍጥፍ አርገው እንደ ሻንጣ አስቀምጣዋታል ሰው በስጋ አይኑ ሲያያት የተጎሳቆለች ጤነኛ ያልሆነች ሴት አርጎ ነው የሚያያት በጨለመው ዓለም ግን በሚጠጣ ቡና ተደግሞ ተይዛለች አቀማለው እስጧ እዚህስ ሌላ ቻይንኛም ይችላል አንድ እንኳን አይገኝ ይሆናል ቻይንኛውን አቀላጥፋን የምትናገሩት ይሄ በራሱ ቻይንኛ ቋንቋ መናገር በራሱ ምንድነው ገንዘብ ነው እነት ነው ሸት ነው ይሄ ዝም ብላ እንደዚህ ያወራች የምትኖርበት እግዚአብሔር የሰጣት ገንዘቧ ነው ግን they change their hard destiny ፍጻሜዋን ቀየሩት ዘን ገብታ ለምን አሰረም አልፈልግም ከዛ ቤት ውስጥ ለምን አልሰራም ብላ ደሞ ታለክሳለች አያችሁ may god punish your enemy amen እግዚአብሔር ጠላቶቻችሁን ይቅጣ amen እግዚአብሔር ጠላቶችሽን ይቅጣ amen ወሰጂት እግዚአብሔር ጠላቶችሽን ይቅጣ amen እግዚአብሔር ጠላቶቻችሁን ይቅጣ አልኩ amen ፈርሷል amen በጣም ቆንጆ ሆና ስሙኛውን ቆንጆ ሆና amen በመንፈስ የማያው ወርቅ በወርቅ ለብሳ በሚገርም ሁኔታ እግዚአብሔር 10 times ወደ ላይ ከፍቷታል she need an anointing i anoint her ከዚህ በኋላ ይሄን ቅባት አልፎ ምነካ ነገር የለም የደጋሚዎች ድግምት ወደ መጣበት ይመለሳል free forever እልልታ እልልታ እስቲ ወይኔ አንድ ሰው ጭብጨባ ጭብጨባ
ይዛ መልሳ ተፋችው ፈጣሪዋ ታዛ አለመና ሰይጣን ሲወል የማይችለው የኔ ኢየሱስ ብቻ ወድ አጃይለለ ወደረ ኢየሱስ የበለ አጃይለለ ወደረ ኢየሱስ የበለ ኢየሱስ ኢየሱስያችን የኛ ባይሆን ኖሮ አሁን ምናየው ነገር አናይም ነበር። ኢየሱስ ተባረክ። ሰይጣን እንደፈለገ እንዲያንቀረቀበ የሰዎችን ነገር ያዳፈነ ዛው ውስጥ እየጨመረ ኢየሱስ ስላልን እግዚአብሔር ይመስገን። ኢየሱስ ክርስቶስ ነጻ አውጥቶሻል። አሜን። አሁን ይልሽ ዘንጠሽ እጅሽን ኪስሽ ከተሽ አሜን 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 መርጠሽ አሜን ከዚህኛው ከምባሬ ዘኛው አሁን ገና ገብተሽ ዋናው ነው ሄደሽ አሜን እንዳውኑ በልሳን ታወራለሽ ዋው ጃንጓን ኳን ኳን ኗ ምናምን ስትዩ ሄይ ነይ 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 ልጅ አመን ወጭ ዲዮን ኳን ኳን በቃ አሜን አሜን አራ አሜን አሜን እኔ በመንፈሳ ያለሁ ማይ ጋድ ማይ ጋድ ያንቺ ከፍታው ወደ ላይ ነው destiny changer እዚ ያለ አሜን ፍጻሜ የሚቀይረው አሜን እርሱ ኢየሱስ ክርስቶስ ነው አሜን ያንቺ ህይወት ተሰርቷል ዛሬ አሜን ነጻነሽ ተፈተሻል አሜን ከዚህ በኋላ ጣላቶችሽ ራሱ እያዩ ይገረማሉ አሜን ውስጥ ያለው አቅም እኮ ከባድ ነው እርግጠኛ ነኝ ባንቺ የሚገረሙ ብዙ ሰዎች አሉ እዛ በመሰሪው ስራ ቋንቋሽ ምናምን የሚገርም ነው እኔ ሁለት ተናገሪ ስላት መደዳውን ነው ያለችው እሷ ስለዚህ አቅም አለው እሷ ሌሎቹ የነ 3 ነው የሚሰብሩት አቅም ይያላት ማድቤት ውስጥ ከተቷት እሱ ወደ ኋላ እነሱ ደግሞ ወደ ፊት የለም አሁን እሷ ወደ ፊት አሜን ጣላቶቿ ወደ ኋላ አሜን በቃ ጌታ ሲሰራ እንደዚህ ነው አሜን አሌሉያ ታላላሱስ አሄ አሜን አንድ ሶጆቹን ያንሳ የፍቅር አምላክ የፍቅር የፍቅር አምላክ የፍቅር የፍቅር አምላክ የሆነው ደስ ደስ ይለኛል ስሙን ስጠራ የፍቅር አምላክ የሆነው የፍቅር ስላቹ ኢየሱስ በመድራት የፍቅር አምላክ የሆነው ደስ ደስ ይለኛል ስሙን ስጠራ እስኪ መዳን መዳን ያለም መዳን ያለም አይተከበም መዳን ያለም አይተከበም የኔማ ኢየሱስ ዘላለም ንግስ መዳን ያለም አይተከበም የኔማ ኢየሱስ ዘላለም ንግስ መዳን ያለምዬ መዳን ያለም የምን ይመስላችኋል? ሲየኔ ነው በሉ ያለም መዳኒት አሜን መዳን ያለምን ምን እንለዋለን? እና ከብረዋለን እስቲ ደስ ደስ ይለኛል እስኪ ሽምሽማ ያለው ሰው እስቲ ለከታ ያሸመሸማ እስኪ ፈራብላክ ይወንደም የፈራብላክ ይወንደም Thank you Jesus. እንኳን ደስ አለሽ። ደስ አለሽ? በቃ አሜን። ጨለማ ለብሶ አጠገብሽ ቆማል ይለሻል። አንቺ አሁን ተቀብተሻል ታቃለሽ። እጅና ይሄንን እጅሽን እስቲ እንደዚህ አርጊው። በቃ ሄደሽ በናዝሬቱ ጌታ በኢየሱስ ስም ከዛሬ ጀምሮ በእናቴ ላይ ምንም አትሰራም። አሜን። ልቀቃትና አሜን። ውጣ በይ። አሜን። ምልክታ ያለሽ። አሜን።
ከበድ ላርጎ ቀባቱን ከበድ ይበል ጨመር ይበል ኦኬ አባቱ ጨመር ይበል ታንክ ዩ ጨመር ያለ ቀባቱ አዎ ጨመር ቮሊዩም ተጨምሯል አሜን እጂ ልጅሽ ነፃ ነች እናትሽ ነፃ ነች ቤተሽ ነፃ ነው አሜን ደስ ይበልሽ ማነው ስምሽ ሳባ ምስክርነት ይዘሽ መጣልሽ አሜን ሳባ ኦኬ ያን እንኳን እንዴት ብለው ነው ያለሽ አሜን በዚህ ሰዓት መታየው ይሄን ፕሮግራም መታየው ማናችሁም ይሄንን ያደረገው ኢየሱስ ክርስቶስ ነው በይና በቻይንኛ መስክሪ አዎ በቻይንኛ የነሱ አምላክ ተቃላችሁ ሌላ ሌላ ነው ስለዚህኛ በቻይንኛ ወንጌል ጀምረናል በቃ ከሳባ ጋር ጀምሪ Megan Kanzi Tegden Joseph Zai Aisa Haise Zai Peter Difan Joseph Niman Tai Tali Lai Peter Difan Joseph Lai Zeli Lai Yahoo Samato Niho Bin Haise Samayo Guan Shi Ni Kei Ban Su Chu Lai Da Ni Jo Lai Zai Zeli Jesus Zai Zeli Kan Na Ni Na To Yi So Ni Jo Lai Zeli Zai A Naga Ya Dis Ye Yo Zai A Naga Bishop To Ye Yo Naga Prophet Naga ደረሰላገዩ ሶይ ሶኒ ጆመን ኒመንዶ ዞንጎረን ሃይስ ዳንዲረን ሃይስ ወይጎረን ኒስምስ መዶረን ጆሰላይዘሊ ተንሃደ ኒጆፓኒ ባደቱን ሽዶ ሱችላይላ ወንጌሉ ደረሰ ለቻይኖቹ አሜን ለቻይኖቹ ወንጌል ደረሰ ከሳባ ጋር አገልግሎት ጀምረናል አሜን አሜን እንግዲህ ጌታ ያቃል ምን እንዳለች ያቃል ጌታ ኢየሱስ ክርስቶስ ይባርክሽ ሳቢ አገልግሎት ተጀምሯል ተቀብተሻል ደስ ይያለሽ እጂ ለጌታ ለጌታ ጭብጨባ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ